በቆንጆ ልብስ ነው ማሳያችሁ። ዋና ገባለው በቁምጣ በሚኒ በምናምን ነው ማሳያችሁ። ጣላውን ልግት እያረኩ ምናምን ነገር። በነገራችን ላይ የዛሬው ጣላ የሚለጋ ጠላ ነበር። መች ነው ግን ጋብዥ? የምር ሰው ጋብዥ ቲጂ ወይ መች ነው ጋብዥ? ኔ አክሚ ኔ አክሚ ኔ አክሚ እኮ። እሺ የት አካባቢ ነሽ? በሚዲያ ላይ የታዋቂ ቤት አሪዮክ አይ ነው ግን ማይነስ አስቸጋሪ ነው። በበስተራሽ መቅመስ ፈልጋለሁ። ኦኬ ቴንክ ዩ ጊፍተሬ፣ ከልብ አመሰግናለሁ። ቴንክ ሶ ማች ኢን ኢትዮጵያን ፒፕል ታንክስ ታንክስ። ሞዴል ቴንክ ዩ ቴንክስ። ገቡ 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 ገቡ። ቴንክ ሶ ማች ኢን ኢትዮጵያን ፒፕል። ታሮችሽ እየገቡ ነው፣ አድናቂዎችሽ። አዎ በጣም ኮራሽ በጣም ምን ሆኜ እረን ያልኮራ ማሻሮ ቆይ ነኝ እኮ ያኮራም። በስመ አብ እኔ እዛ ልጅ አለ ተኮርቶ የሊደርስን አሁን መከሬን ይግት ያረኩት ይሄ ፀጉር በቃ ኮንፈርቱ አሰቃይ ራሱ ያመጡ ከአይኔ ያወጣ ከአይኔ ያወጣ ሱሱ። እኔማ ቀድም ያልኩልሽ እኮ ከአይኔ ያወጣ ብየዋለሁ። ፀጉር ኔ በጣም ከአይኔ ያወጣ። አሚን። አይ ፀጉሬም ከአይኔ ያወጣ። አዲስ አበባ በሙሉ በዚህ ሰሞን ባስተዋወቁ ፀጉሮች ሶስት ቦታ ገብቻለሁ። በዛ በሙሉ እንደሚጥለቀለቅ አያም ሹር ቲጂ የፍርዬን እንደው በጣም መወዳት ናት እና እንደው በጣም እግዚአብሔርን በጣም መወዳት ሰው በኢየሱስ ለምን ችግር አለ? አብረን ስንገባ አገናኝሻለሁ። በጣም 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 ነው መወዳት እና የሆነ ቦታ ይቻል የሆነ ቦታ አይቻትኝ እኔ እና እሷ ተራራቅን ሰላም ልላት ማርያምን። ዛሬ ደግሞ ጠንቋይን ነው የምትመስይው። ጠንቋይ ምን ምንድን ነው የሚያደርገው? እንዳሰሚያቸው ቲጂዬ ቲጂዬ ስለ ጠንቋይ የሚያወራው ራሱ ጠንቋይ የሚሄድ ሰው ነው። እንደዛ እንዳሰሚያቸው እብድ ሺ እግዚአብሔር ያሳብድልኝ። ስራው ቀረ። አይ ቲክቶክ ለማ ስራ የኔ አርባ ቴክስቱ ነው እኔ አይደለም። ስራው አልቀረ። ምን አርባ ሰራተኛ ነው ያለኝ። ስሬ ሰርቼ ነው ዛሬም ወደ ፕሮሞሽን የገቤል መገናኛ ላይ አከፋፍዬ ከዛ በኋላ ደግሞ ገብቼ ነበረ ወደ ድርጅት ሄደ ገብቼ ጭስ ውስጥ ትንሽ ትንሻ አዝማሪ ነበርሽ ወይ? ማነና አዝማሪ ነበርሽ? አዝማሪ ወደፊት አዝማሪ ስራ አለ እንዴ? አዝማሪ እኮ ትልቅ ስራ ነው። ብር እኮ ነው። መኒ ነው። መኒ መኒ ብር ካመጣ ሁሉ ምን ሆነ ምን ሆነ? እኔ ሽንት ቤት ባጥብ ችግር የለም። ብር ካመጣ እስኪ እናንተ አሁን ቅጠሩኝና እዚህ ጋር 100,000 ብር ክፈሉኝና እኔ ሽንት ቤቷን በደንብ አድርጌ ልጣ። እኔ ብልጥ እኮ ነው። ጅናችሁ ግን በጣም ሲበዛ እንደ ሰው ትሎች ናቸውና 100,000 ብር እኔ ሽንት ቤት ልጠብላችሁ እናንተ ጋር መጥቼ እንጠራ ስላርጋት የሚያጠባት ሳም እያረጉ ኒዝ ጉድ እናንተ አሁን ከዛ ዚታች ጤነኛ ናቶ እኔ አያም ኖርማል አያም ሪሊ ቲጂስ ኖርማል አይ ዶንት ሃቭ ኤኒቲንግ አባውት ፎር ሚ ሪሊ አይ ቴል ዩ ቢፎር ፍሮም ሻውቲንግ ማን ኖት ኖርማን ፒፕል ፕሊዝ ዴ አር ዩ ፋይን አር ዩ ኦኬ ዶንት ሻውቲንግ ሚ ፕሊዝ ቴክ ኬር አይ አም ፒቲፉል ገር ኦፍ ኮርስ ዩ ሲ አይ አም ብራውን ገር ብራውን ገር እኮ የምትመረጥ ሴት ናት በጣም በአለም ለዛውም የእኔ ፊት አሜሪካን ሀገር ቢሆን በጣም በሚሊየን ይሸጥ ነበረ ሜካፕ ስለሚቀብ አዎ ባለፈው ሳሚት 72 ጋር የሰራችኝ አሜሪካን ሀገር ነበር። ሳሚ ቴንኪዩ አመሰግናለሁ። አሜሪካን ሀገር ነበረች እና የአሜሪካን ሀገር ሞዴሊስትም ነበረች። ሳሚ ቴንኪዩ ቴንኪስ ቴንኪዩ ቴንኪ ቴንኪ ሶ ማች። እና ምን አለችኝ? ይሄ ፊት በጣም ይፈለጋል አለች። ለምሳሌ አሁን የዚህ ጋር አጥንት ያደል የወጣው ይህን አጥንት ለመፈለግ
ሌላ ነገር ይጠቀማል። የኔ ግን በቀላሉ ፊት ለፊት ነው ያለው። ይሄ አጥንቴ በቀላሉ ነው ፊት ለፊት ያለው። ይሄ ለማውጣት ቅርጹ ለማውጣት ደረቀ። በነገራችን ላይ የምር የዛሬው ሜካፕሽ በጣም ነው የሚያምረው፣ አይንሽ አካባቢ በተለይ። አዎ እኔ ቅንድቤ ላይ ካርጌዋለሁ፣ በጣም ቅንድቤ ላይ ካርጌዋለሁ። ሪሊውን እንደሽ እስቲ ምን ባርግ እናየው። እንዲህ የሆነ ነገር የለውም። አይ ሪሊ እውነት እያካበድኳ እኮ የምር ወድጃለሁ። አይንሽ እና ቅንድብሽ ላይ ካርጌዋለሁ በእውነት። ሁሉም ቆንጆ ነው። ቅንድቤ በቃ እኔ ራሴ ሞር ሞር። ኦ ማይ ጋድ ሁሉም ያምርብሻል ዛሬ። ቴንክ ዩ ኮፊ ያረገልኝ ልክ እንደ ፀጉሬ። ላገባሽ ይፈልግ ነበር በሙያሽ ይሄድሻል ቲቪ እና ምን እየሰራ ነበረ? አሁን ሽማግሌ ሊላክ ሲል መተህ ላገባሽ ነበር ብለህ የምትል ግራግባን ባልና ጉንፋን እኮ መሸ። አንቺ ጎበዝ እንዲቅ እውነት ነው። አሁን እኔ ስራ ቁጭ ብሎ ማማረጥ ነው። በነገራችን እኔ ለባሎችና ለልጆች ምች ልጅ አይደለሁም። ሪድኝ ስለምድ እውነታውን ልንገራችሁ። እንዴት ትጨቃጨቂ ነኛ? ስራው ያነጫንጫል፣ ያጨቃጭቃል። ለትዳር ጥሩ ልጅ አይደለሁም፣ ለስራ ጥሩ ልጅ አይደለሁም። ቴንክ ዩ። ለምን ብለሽ ብትይ ስራው ባህሪ እኔ ፈልጌው እኮ አይደለም። የሚያደርገኝ ግን የሚቆጣ ሰው እኮ ቲጂዬ፣ የሚቆጣ ሰው እኮ ለራሱም ለሰውም ይጠቅማል። ዝም ብሎ ያለ ተግባር ያለ ምንም ነገር የሚሆን ሰው ነው የሚያስጠላው እንጂ ራሱን መጠበቅ በጣም ጥሩ ነው፣ ለዛም ሰውም ሆነ ለራስሽም። አዎ እናንተ ጭቃጫቂ ነኝ በጣም ሲበዛ። የኔ ምስኪን። አዎ እኔ ምስኪን ነኝ፣ ማርያም ምስኪን ነኝ በእውነት። በጣም ዛሬ አምሮብሻል። አዎ ቴንኪ። ግን ማለት ቁም ነገር ማለት አንቺ አሁን ለአፍ ይሆናል እንጂ በውስጥሽ በጣም ጥሩ ሰሉቶ ትችያለሽ። እንግዲህ ያን የሚያውቀው መድኃኒዓለም ነው። እኔ እንደዚህ ምናምን ካየሁብሽ አስገባልሻል። እውነት ከዛ በኋላ እረሳዋለሁ። አዎ ያው ብዙ ሰው በተፈጥሮ እኔ አሁን እግዚአብሔርን ነው የምልሽ፣ በውስጤ ቂም መያዝ አልወድም። ግን ፊት ለፊት ማንኛውም ሰው ይታፈጣለሁ። ትልቅም ሰው ቢሆን እናገራለሁ፣ ትልቅ ይሆን ትንሽ እናገራለሁ። ግን ቂም አልይዝም፣ ፈጣሪም ግን እፈራለሁ። በስመ አብ የጥፍሬን ቁሻሽ አልፈረም። የጥፍሬን እንደዚህ አሁን የሚያጋጥመኛል። እኔ ባለሀብት ነኝ እኮ እንዴት ነ እንዴ ውኛ ነውኝ ነብር ይጠበት እናት እጅ ምታርግሽ እኔ እንደዚህ ነኝ። እኔ እንዲህ ብኛ ምን አገባኝ? እኔ እኮ የዚህ የከሌ ባለቤት እንዲሁ እንኳን ሆንሽ እና ምን ይጠበስጅ ምን ታርገሽ እዛው ድርቅ እኔ እኮ ቆይ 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 ብዬ ቆሜ ቆይ አስረግጭ ልንገርሽ ብዬ አስረግጭ ነገራታለሁ። አይመለከታትም። ትች ያገናኘን የስራ ባህሪ ነው። እኔ ጠላ ሻጭ፣ እሷ የባለስልጣን ሚስት፣ እሷ የኢንጂነር ሚስት። ኦኬ እና ምን የሚመለከተኝ ነገር አለ? ምንም አይመለከተኝም። እና እንደዚ ነገር ሲያጋጥመ እንዴት ሰው እንዲፈራ ይደረጋል? ማክበር እግዚአብሔር ሰውን አክብሩ ይላል። ማክበር እንጂ መፍራት አይደለም። ማክበርም አለው መጠን። እዚህ አናቴ ለተቀመጥ የሚል ሰው አለ። እኔ ያልፈል እኔ አልስማማም። እኔ ልጆቼ ሁሉም ሰው መከባበር ነው ያለበት። ሳስተምራቸው እስከ ነግርድኔ ነገር እንደነበርኩ በደንብ አስረግጭ ምናምን ነገር ነው የምነግራቸው። እንዲንቁኝ አይደለም እንደዛ ምለ እንዲማሩ ሰው እንዲሆኑ እንዲለወጡ ከኔ ቤት ወጥቶ የራሳቸው እንዲችሉ ገባሽ። እዛ ስራቸውን ካከበሩ እንጣላ፣ ስራቸውን ካላከበሩ ረጉድ ጉድ ጉድ ጉድ። በጣም ትልቅ ችግር ነው የሚፈጠረው። አንድ እብድ አይደለሁም፣ አስር አጋንንት ሆኜ ነው የምቀርበው። እሱ ሸክላ እንዳይሰበር ስለዚህ እና እንደዚህ የሚያጋጥመኝ የምር እኔ አባባልሽን ወድጃዋለሁ። አሁን ያልሽን ነገር ሰው ማክበር ጥሩ ነው። እኔ መናገርና የመኖር መብት አለኝ። ማናት ቲጂ አሻሮቆ ስለሆነች የመናገር መብት የላትም። ቲጂ ድሀ ስለነበር የሚል ግን መንግስት የለም የሚላለ ኧረ የለም። በቃ ደግና ነኝ እቦንስሽ ያለው እያንዳንድሽ ሰርቼ ነው እንጂ እኔ ወንድ እጅ ብር አይቼ አይደለም የምኖረው። የሴት እጅ ብር አይቼ ለቅሜ አቤት ኮፍያ ልሸፍነ ጎንበስ ብለይ
ማየው በቃ አትታይ እና እንደዛ ነው። እውነት ነው ቲጂ። ስለዚህ እኔ አዎ እቦነሳችኋለሁ። ጀግና ነኝ፣ በቃ አይም ጀግና ጎበዝ ነኝ። ዓለምን እያነጋገርኩ ነው፣ እያስተማርኩ ነው። ልብ ያለው ከኔ ይማር፣ ልብ የሌለው ደግሞ ቢወቅጡት ውሃን ቦጭ ነው። ድንጋይ ለማፍሰስ የሚባለው ተረት አለ። እንደዛ ስለሆነ ስለዚህ እኔም የመናገርና የመኖር መብት አለኝ። መብቴ ነው ያመኛል። ርርርርር መብቴን በጣም ነው የሚያመኝ። እንደ ባይበላ ይቀር ለምን ድፍት አይል? እውነት ያቸው የሞተቻት እናቴ ብትመጣ መብቴን አልሰጥም። ልጄ መጣው ብላ ብት አልሰማም ነው የምለው። በመብቴ አልደራደርም። ለዛም ነው ስኬታማ የሆንኩት ኃይለኛ ስለሆንኩ። በነገራችን ላይ እኔ አሁን ነው ድብድብ ያቆምኩት። አሁን ታዋቂና ፌመስ ከሆንኩ በኋላ። ድሮ በጣም ነበር የምደባደበው። ከዚህ ከሴት ጋር እኮ አይደለም የምደባደበው፣ ከወንድ ጋር በቃ ምን የመሳሰሉ ድሎች ነበሩ። በጣም በቃ በጣም እና በእኔ አካባቢ ሌባ ምናምን አይደፈርም። ሚዲያ ላይ ከወጣው በኋላ ነው እንጂ አጠቀኝ። ከዛ በፊት ግን ማን ወንድ ረዛ ጋር አደገኛ ልጅ አለች ምናምን ይባላል። ውሸይንም አሰልጥኛት አለው። አማርኛ ትሰማለች፣ አንደርስታንድ ታደርጋለች። አዎ ሪሊ በጣም አንደርስታንድ የምታደርገው። እኔ ልጆቼ ስቆጣ ሄዳ ትነክስልኛለች። ለምን አበሳጫቸው አትላለች። ሌሎች ውሾች አሉ። እነሱ ውሾች ሲያይን በሳጩኝ ጃኪ እኔ ወደዛው ስጅል ብዬ ካልኳት መታ ላ ጎታ ትስልኛለች። ልጆች ስትይ ልጅ ስንት ልጅ ነው ያለሽ ነው ወይስ ያግዙሽ? አዎ አብረኝ የሚኖሩት የድርጅቴ ማለት ነው። ያው ልጆች ብትይ መምህር የቤት ስራ ሳልሰራ እጄ ሲመታኝ ይሄ ግንባሬ እንትን አለኝ እና እሱን ድንጋይ አንስቼ ግንባሩን ፊዚክስ መምህራችንን ማለት ነው እና ሶስት ትምህርት ቤት ቀየርኩ። ግን እየቆየሽ እያስተዋልሽ ስትመጪ በቃ ብዙ ነገር ይሰማሻል። አዎ አይ እንደዛ ሳይሆን ዞሮ ዞሮ ደብረ በጥብጥ ነበርኩ። በጥብጥ የነበርኩ ኃይለኛ ነበርኩ። አዎ በቃ ትንኩኝ ነው። እኔ በጣም እንትን ነበርኩ። አሁን ነው ትንሽ መረጋጋት እንጂ ልጅነት ሲኖር በቃ ከባድ ነው። ሶስት ትምህርት ቤት እግዚአብሔርን ነው ሶስት ትምህርት እስከ ሰባተኛ ክፍል ሶስት ትምህርት ቤት ቀየርኩኝ። ግን ተምረሻል ወይ? እና ደንቆሮ ስተሙ እዚህ ጋ አስረኛ ክፍል ላይ ያለ ውጤት አልመጣ ብሎ አሻሮ ሳባረር አሻሮ ነበር ሳባረር ነው። እንደናንተ ቁጭ ብዬ ኦንላይን ላይ ኦንላይን ሳባረር መሰላችሁ? እኔ አሻሮ ሳባረር ሳላጥና ውጤት ቀረ። ደግሞ ውጤት እኮ የጎበዝ የስነ ፋይልም ቅርት ካለ ቅርት ነው። ብር ባርለው ለሊት ለሊት ብር ስሰራ እሱ ቤት ሂጅ አሻሮ ስቆላ እሱ ቤት ሂጅ ወጥ ሳባር አስር ውጤት ሳይመጠቀም እናት የለኝ አባት የለኝ ራሴን በራሴ አስተምሬ ማን አለኝ? እንዴ ጎበዝ እኮ ነኝ። ቁፍጥን ብዬ ራሴን ቆጥቤ ከብዙ መንዘላዘ ራሴን ቆጥቤ አስረኛ ክፍል መድረሴ። እኔ ውጤት ቢመጣልኝ አገሬ ነበር መምራት የምፈልገው። እያንዳንድሽ አይ እንዴት አድርጌ እንደመቀጣሽ ወይ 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 አይ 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 በደለኝ እግዚአብሔር ማምጣቱ እግዚአብሔር በድሎኛል። እንዴ ነበር እንደማኖራት ሀገሬ። ስራ ማሰሪ በሙላ ሁሉ በየቤትሽ እየመጣው እየገረፍኩ ነበር። ስራ ማሰራሽ ስራ ማጅ በሙ አሻሮቆይ አሁን የሻሮቆይ ነኝ። እና ከቁጭ ብዬ ነው የምኖረው በታዘና ብዬ ስለዚህ ኦንላይን ላይ ወይ ደግሞ የዩቱብ ብር ወይ ደግሞ የቲክቶክ ብር እየለቀምኩ አይደለም እኮ እንዴ ስራ ሰርቼ